ወላዋይና ለማይታመነው የሱዳን መንግስት የኢትዮጵያ ታላቁ ዳሴ ግድብ የሚሰጠው ጥቅም ከጌታቸው ወልዩ በመንግስታት ዙሪያ ጥናት ያደረጉ ፖለቲከኞች የሱዳን መሪዎችን ባለስልጣኖችንና በተለያዩ ጊዜያት ወደ ስልጣን የመጡ ነጃፋር ኒሜሪ፣ ሳዲቅ አልማህዲና ኦመር ሐሰን አልበሽርን ጨምሮ አሁንም ያሉትን የሱዳን መንግስታት እምነት የማይጣልባቸው የማይታመኑ ሺፍቲና ወላዋዮቹ ዊሽዋሺ ፔንለስ ሬዞሉት ኤንድ ሄዚተንት በማለት ይጠሯቸዋል። እኔም ለዚህ የትዝብት ፖለቲካ ማሳያ የሆነ የሱዳንን አቋም የለሽ እርስ በርሱ የሚላተም ተገለባባጭና ተለዋዋጭ ምንነት የሚያሳይ የውሃ ፖለቲካ አጭር ቅኝት እንደሚከተለው አቅርቤላችኋለሁ። ጊዜው እንደ አውሮፓውያን አቆጣጠር ጁን 2011 ወይም በሰኔ 2003 ዓመተ ምህረት ነበር። የሱዳን ሪፐብሊክ የኤሌክትሪክና ግድቦች ሚኒስትር ሚስተር ኦሳማ አብዱላህ የሀገሪቱን ዋና ዋና የመገናኛ ብዙሃን ባለሙያዎች ሰበሰቡና በሱዳን ሮይሴረስ ግድብ ዙሪያ 22,000 የሚሆኑ ዜጎቻችንን እንደገና ለማስፈር ብናቀድም የአባይ ወንዝ የሚፈጥረው ወቅታዊ ጎርፍና ደለል ለአደጋ እያጋለጠ ችግር ፈጥሮብናል በማለት በአባይ ጎርፍ ላይ ያላቸውን ቅሬታ አቀረቡ። በተመሳሳይ ከ11 ዓመታት በኋላ ሰኔ 17 ቀን 2012 ዓ ም የአዲሱ የሱዳን ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ሹመኛ የሱዳን የውጭ ጉዳይ ሚኒስትር ኦሳማ መሐመድ አብደላ ሦስት ገጾች ባሉት ደብዳቤ ላይ ፊርማቸውን አኑረው የሀገራቸው የሱዳን ሪፐብሊክ የኤሌክትሪክና ግድቦች ሚኒስትር ሚስተር ኦሳማ አብዱላህ እንደ አውሮፓውያን አቆጣጠር ጁን 2011 ወይም በሰኔ 2003 ዓ ም የተናገሩትን አገር ያወቀው ፀሐይ የሞቀው ተደጋጋሚ የሱዳኖችን አሳሳቢ መልእክት የተቃረነ የአቤቱታና የምልጃ ደብዳቤ ከአፍሪካ ሩቅ ተሻግረው አትላንቲክ ውቅያኖስን አሳብረው ለጸጥታው ምክር ቤት ፕሬዝደንት አምባሳደር ኒኮላስ ዲ ሪቬሪ ላኩ። በሱዳን በእንግሊዝኛ በተጻፈ ደብዳቤ ገጽ 2 ላይም እንዲህ የሚል መልእክት ሰፍሯል። የኢትዮጵያ ታላቁ ዳሴ ግድብ አንድ አስረኛ እጅ ብቻ የሚሆነው አነስተኛው የሱዳን ሮይሴረስ ግድብ ከኢትዮጵያ ታላቁ ህዳሴ ግድብ 15 ኪሎ ሜትር ርቀት ላይ ብቻ ነው የሚገኘው። በመሆኑም የኢትዮጵያ የግብፅና ሱዳን ድርድር ቀጥሎ ስምምነት ላይ ሳይደረስ የኢትዮጵያ ታላቁ ህዳሴ ግድብን በተናጠል ውሃ የመሙላት ሂደት መጀመር የሮይሴረስ ግድብንና በተፋሰሱ ዙሪያ ኑሯቸውን የመሠረቱ በሚሊዮኖች የሚቆጠሩ ዜጎችን ሕይወት በከፍተኛ ሁኔታ ለአደጋ ያጋልጣል ይላል። የሚገርመው ከኢትዮጵያ ታላቁ ህዳሴ ግድብ ውሃ መሙላት ዘርፈ ብዙ የሱዳን ተጠቃሚነቶች መካከል አንዱና ቁልፉ የሱዳን ሪፐብሊክ አባይ በጎርፍ ይዞት የሚሄደውን አፈርና ደለል ከቦዮችና ግድቦቿ ለመጥረግ በዓመት የምታወጣውን ከ70 እስከ 80 ሚሊዮን ዶላር የሚያስቀርላት መሆኑ በራሷ ባለሙያዎች ጭምር የተረጋገጠ ሐቅ የመሆኑ ጉዳይ ነው። ከሁሉ ሱዳንን ትዝብት ላይ የጣላት ደግሞ ቀደም ሲል እንደተጠቀሰው በሰኔ 2003 ዓ ም ሁለተኛውና ሦስተኛው ሳምንት የሱዳን ሚኒስትሮችና ጉዳዩ የሚመለከታቸው ምሁራንና ባለሙያዎች ወደ ሮይሴረስ ግድብ ሄደው በአባይ ወንዝ ጎርፍ እየተጠቃና በደለል እየተሞላ የመጣውን ሮይሴረስ ግድብ ከፍታ ለማሻሻል የተመደበውን 400 ሚሊዮን ዶላር ሥራ አፈጻጸም የመገምገማቸው ጉዳይ ነው። በወቅቱም የሱዳን ሹማምንት አባይ ይዞት የሚመጣው ጎርፍና ደለል በሮይሴረስ ግድብም ሆነ በአካባቢው በመስኖ የሚያለሙ ገበሬዎች ላይ የሚፈጥረውን ችግር ተመልክተዋል፣ ገምግመዋልም። እናም በመጋቢት 2003 ዓ ም የኢትዮጵያ ታላቁ ህዳሴ ግድብ ፕሮጀክት ሲጀመር በአባይ ወንዝ ጎርፍና ደለል እየተጠቃ ያለው ሮይሴረስ ግድብም ሆነ በጎርፍ መከራቸውን የሚበሉ የሱዳን መስኖ ልማት ፕሮጀክቶችና ካርቱምን የመሳሰሉ ትላልቅ የአገሪቱ ከተሞችና የበረሃ ገጠር መንደሮች ጭምር ለጎርፍ አደጋ የመጋለጥ ዕድላቸው እንደሚቀንስ በማመንና በመገንዘብ ልመናችን ተሰማልን፣ ጸሎታችን ተደመጠልን፣ ብዙ መቶ ሚሊዮን ዶላር ወጪ ቀነሰልን ብለው ጉርብትና እንዲህ ነው በማለት ኢትዮጵያንና የኢትዮጵያ ታላቁ ህዳሴ ግድብ ፕሮጀክትን ቅድሚያ ያመሰገኑት እነዚሁ የሱዳን ባለሥልጣናትና በውሃ ዘርፍ ጥናትና ምርምር ያደረጉ የሀገሪቱ ምሁራን ናቸው። ከዚህም አልፎ የኢትዮጵያ ታላቁ ህዳሴ ግድብ ፕሮጀክት
ሱዳን እንደ ግብጽ ሁሉ እጅግ በረሃማ በሆኑ ቦታዎች ያላግባብ ትላልቅ ግድቦች እየገነባች በደለልና ጎርፍ እንዲጠቃ በማድረግ የሀገር ሀብት ተባክናለች በማለት በዘርፉ ባለሙያዎች እየደረሰባት ያለው ወቀሳና ስሞታ ሁሉ እንዲቀንስላት ለማድረግ ያስቻለ ለሱዳንም ህዳሴዋና ትንሣኤዋ የሆነ የታችኛውን የአባይ ተፋሰስ አገሮች እጅግ ተጠቃሚ የሚያደርግ ግዙፍ ፕሮጀክት እንደሆነ ራሳቸው ሱዳናውያን የመስኩ ጠበብት ሲናገሩ የተደመጠበት ጊዜ አለ። ሌላው ይቀርና የማናቀው ሆኖ ነው የሱዳን ወታደር በአባይ የሚመጣ ጎርፍን ለመታደግ በካርቱምና በአካባቢው ባሉ ከተሞችና መንደሮች አሸዋ የተሞላ ጆንያ ሲደለድል እንደሚከርም፣ በጎርፍ የሚጠቁ የሱዳን በርካታ አካባቢዎች መመሪያ እስከሚሰጣችሁ ድረስ በየቤታችሁ ተቀመጡ ተብሎ ትዕዛዝ እንደሚሰጣቸው የማናቀው ሆኖ ነው። አምና በነሐሴ 2012 እና በመስከረም 2013 ዓመተ ምህረት አባይ አንድ ክፍለ ዘመን በሚጠጋ ዕድሜ ያልገጠመውንና ሊደርስበት ከሚገባው በላይ የውሃ መጠን በማለፉ የአዲሱ የሱዳን ጥምር የሽግግር መንግሥት ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ጽሕፈት ቤትን ጨምሮ አባይ ዳር ያሉ የአገሪቱ ዋና ዋና የመንግሥት መሥሪያ ቤቶችና መኖሪያ መንደሮች በአባይ ጎርፍ እስከ አፍንጫቸው መጥለቅለቃቸውን ማናችንም አንዘነጋውም። በተለይ አባይ በሱዳን 17 እና 18 ግዛቶች ባስከተለው ጎርፍ መጠን ብዛትና ስፋት የተነሳ ከ100 በላይ ሰዎችን ሕይወት መቅጠፉን፣ ከ300 ሺህ በላይ ነዋሪዎችን ማፈናቀሉን፣ ከ100 ሺህ የሚበልጡ መኖሪያ ቤቶችን ማውደሙን፣ በአገሪቱ ዘመናትን ያስቆጠሩ በዩኔስኮ ጭምር የተመዘገቡ ፒራሚዶችን ጨምሮ አያሌ ቅርሶችና የቱሪስት መስህቦች ለአደጋ ተጋልጠው እንደነበር የብሪታንያ ዜና ማሰራጫ ኮርፖሬሽን ቢቢሲ የጳጉሜ 2012 ዓመተ ምህረት ማለቂያ ወይም ሴፕቴምበር 8 ቀን 2020 ትንታኔ፣ የፈረንሳዩ ዜና ማሰራጫ አዣንስ ፍራንስ ፕሬስ፣ ሮይተርስ እና የሱዳን ዜና አሰራጭ መገናኛ ብዙሃን ዘገባዎችን መመልከት ይቻላል። ለአብነት ያህል የዓለም ቅርስ ከሆኑት መካከል አባይ ከሚያልፍበት 500 ሜትር ወይም 550 ያርድ ርቀት ላይ የሚገኘውና ኢትዮጵያ ኃያል በነበረችበት ዘመንና ሰፊ ግዛት ስታስተዳደር የጥንታዊው ኩሽ ስርወ መንግሥት እምብርት ተደርጎ ይቆጠር የነበረው የአል ባጅራዊያ ቅርስ በአባይ ጎርፍ እስከ መፈተን መድረሱ አይዘነጋም። በርካታ የሱዳን ቅርሶችን ጨምሮ ከካርቱም ሰሜን ምስራቅ 125 ማይል ወይም 200 ኪሎ ሜትር ላይ የሚገኙ የምድርና መሬት ውስጥ የተቀበሩ የታሪክ ቅርሶች ወይም የአርኪኦሎጂ ጥናት ግኝቶች በአባይ ጎርፍ መዘዝ መከራቸውን በልተዋል። 2300 ዓመታት ያስቆጠሩ ፒራሚዶች ሳይቀር ፈተና ውስጥ ገብተዋል። እናም ጎርፍ በመከላከል በሙስናና በዋጋ ግሽበት ተፈትኖ የሚንገዳገደውን ኢኮኖሚዋን ለማሳደግ የሚረዳትን መላ ታሪክና ቅርሶቿን ጭምር የሚታደግላትን 3000 ጊጋዋት የኤሌክትሪክ ኃይል ማግኘት የሚያስችላትን የኢትዮጵያ ታላቁ ህዳሴ ግድብ ግንባታና ውሃ ሙሌት በግንባር ቀደምትነት መደገፍ ያለባት ሱዳን መሆን ሲገባት፣ ዘመነኞቹ የሱዳን ባለሥልጣኖች ግን በተገላቢጦሽ በግብፅ ተገፍተውና የግብፅ ትሮይ ፈረስ ሆነው ያለ አገራዊ የጸና አቋም እንደ እስስት እየተለዋወጡ በወላዋይነት የግብፅ ጸረ ኢትዮጵያና ጸረ ኢትዮጵያ ልማት አራማጅነታቸውን የኢትዮጵያ ታላቁ ህዳሴ ግድብ ልክ ሱዳንን ጭምር እንደሚጎዳ አድርገው በማቅረብ ላይ ይገኛሉ። በተለይም ሱዳን ለዘመናት የምትወቀስበትንና በሀገር የመተማመን ምልክቷን የሸረሸረባትን የወላዋይነት ማለትም ተውሽዋሽ ሱዳን አቋሟን በመግፋት በዘመነኞች እየተነዳች በኢትዮጵያ ላይ የክፋት እጆቿን ማንሳት አይገባትም። በግብፅ ቢጤዋ ጥቅመኛ አረብ አገሮችና ለእስራኤል ዕውቅና ካልሰጠሽ ከባድ የምጣኔ ሀብት እገዳ በትር ያርፍብሻል በማለት ከሚያብረከርኳት ኃያላን ማስፈራሪያ ፊት ለፊት በመቆምም የሀገር ውስጥ ጥቅምን ብታስቀድምም ይበጃታል። በመጨረሻም ለሱዳን የምንነግራት የኢትዮጵያ ታላቁ ህዳሴ ግድብ ላንቺም ህዳሴሽ ነውና ጥላቻሽንና ወላዋይ አቋምሽን አቁሚ፣ አስተካኪ፣ አሊያ ውርድ ከራሴ ይላል የአገራችን ሰው። የማጠቃለያ መልእክቴ ኢትዮጵያ ለዘላለም ትኖር፣ እግዚአብሔር አገረ ኢትዮጵያንና ሕዝቧን ይባርክ የሚል ነው። አሜን።